ሰላም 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 ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ። ክቡር እንግዶቼ በጨዋታው ስም እንኳን ደህና መጣችሁ ማለት ፈልጋለሁ። ከዚህኛው ጎራ ስምና ስራ አርቲስት ፍቅር ተደሳለኝ። በእምነት ሀብቴ ስራ የቤተመቤት። ስለዚህ ይሄን ቡድን የፍቅርተ ቡድን እንበለው ወይስ ሌላ ስም አለው? አይ የፍቅርተ። ለምን እንደዛ ነው? ያውሷ በቃ። እሺ ከዛኛው ጎራ ስም ስራ። ሽመላሽ ለካ ስባላለሁ። ስራ አርቲስት። አርቲስት። እሺ የታችን? ትግስት ሞገስ ባላለሁ። ፍሮንት ኦፊስ ማናጀር ከቡልቡላ። ስለዚህ እናንተ ነው ቡድን ስም ማን እንበለው? ጋሞን በለውና ሰሞኑን እየተከሰተ ያለው ነገር አይተናል። በዛ ጋጣሚ መታሰቢያነቱን ለነሱ አድርገን ለእናቶቻችን ለወንድሞቻችን መጽናናቱን እንዲሰጥልን ነፍስ ይማር ለማለት ጋሞ ሚልስ ያሜንስቶ። ትልቅ መልክት በእነ ፍቅርተና ጋሞ ያለው የማናሽን ፋል ጨዋታ ተጀምሯል ማለት ነው። የእነ ፍቅርተ ቲም ይጀምራሉ። ግን ከመጀመራችን በፊት ስድስቱ ሳጥኖች እነማን እንደሆኑ አንድ ባንድ ላስረዳችሁ። አመድ፣ መለሎ፣ ጮቤ፣ ድሮ፣ የሞላና ጨዋታ ናቸው። ፍቅርተ ያው በመታዩ ታብ ላይ ስድስት ሳጥኖች አሉ። ስድስቱ ሳጥኖች እያንዳንዳቸው ሰባት ሰባት ቃላቶች የያዙ ናቸው። የትኛውን ሳጥን ትመርጫለሽ? አመድ። እነዚህ በአንድ መቶ ብር ልንገዛቸው የምንችላቸው ሰባት ነገሮች ንገረኝ። ልብስ ማጠቢያ። ማዘፍዘፊያ? አይደለም። ማስታጠቢያ? አይደለም። አረፋ ያለው ሳሙና? ቀጥይ። ሽንኩርት? አይደለም። መናገር አይቻልም፣ መናገር አይቻልም። ችግር የለው፣ ችግር የለው። ቢላዋ? መክተፊያ? ይለፍ። ቀጥ ቀጥ። ይኸው እያይሹ እያይሹ። እንቁላል ማለት ያቅትሻል? እንቁላል ማለት አትችልማ። ለማንኛውም ሙከራችሁ በጣም አሪፍ ነው፣ ድንቅ ነው። በሌላኛው ሳጥን ላይ ግን የተሻለ ውጤት ታገኛላችሁ። ከሰባቱ ጥያቄዎች አንዱን ብቻ ነው የመለሳችሁት። ክፉ አይደለም። እሺ ተራው ደግሞ ወደ ጋሞ ነው። ሽመላሽ አንተ ትቀጥላለህ። ከአምስቱ ሳጥኖች የትኛውን ትመርጣለህ? ጮቤ። ሰዎች የሚደሰቱባቸው ሰባት ነገሮች ናቸው። ጀምር። ሰርክ። ሰው እንትን ሲሉ አንድ ነገር አድርገሽ ሲያደርጉልሽ ደስታ፣ ስጦታ። ሰው ይበለሽ እንድኩኝ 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 ሲሉ አሜን አሜን ምትይው ስንትን ምርቃት። የስ ቀጥል። ሰው ተገርሞ ለሞ አዝማሪ እንትን ሙሽራይ ሰርክ ሰርክ። እሺ ልጅ ማባለል ማባበል እሽሩሩ ልክ ነሽ። ያው አይ ነው ሽሜ ወላጅ የሚወልደው ካልክ እሷም እናት ስለሆነች ልጅ ትላለች። ቀላል ማድረግ እንችላለን፣ ግን አሪፍ ነው። ፍቅርተ አይሻል እንዴት እንዳስረዳ በቃ። ለማንኛውም በዚህ ጥረታችሁ ከሰባቱ ጥያቄዎች ሁለት አግኝታችኋል። ሁለት ለአንድ እየመራችሁ። እሺ ወደነ ፍቅርተ ቡድን መተናል። በእምነት እንግዲህ የተሻለ ነጥብ በደም እናስቆጥራለን ብለን እናስባለን። ከአራቱ ሳጥኖች የትኛውን ትመርጫለሽ? ድሮ። በስልሳዎቹ የሚታወቁ አንጋፋ ድምፃውያን በሰላሳ ሰከንድ ለፍቅርተ ድሮ አላቀው ሚለፍ ዘፈኗን አላቀው። ዝፈኛችሁ ከቻልሽ ቶሎ ቤት አላቃት እኮ አታውቂያም። ረጉድ ፈላ። እሺ አሁን በቅርብ የሞተው የኦሮሚያ ዘፋኝ አንጋፋው አጫሉ አይደለም? እሺ አንተ እስቲ ለፍቅር ታስረዳት። ማን የዘፈኑ አላስታውስም። አሊቢራ። እሺ ተጀበ ከተማ ጭራሽ ሀገሩ ማሙድ አህመድ ቀጥል ሂድ የጥንቱ ትዛለ
አንጋፋ ዋናው ጥላ አንገሰስ ህይወቴ ሂድ ከተም ጠጉራሉ ጫውገፋል አዲስ አበባ ቤቴ አዲስ አበባ ቤቴ አለማየሁ እሸቴ ባላት እንዴ ማነው አላስልዩበት ሂሩት በቀለ ሂሩት በቀለ እይ ፈጥቶ ብትላለ አባ ምንም አይናገርም ፊደሉ አሰበ የቦሊሶ ዘፋኝ የቦሊሶ ዘፋኝ ብትለይ ሂሩት በቀለ እሱ ሰው አልፎ ታለ ሰው ዝም ብለ ደዛ ማለት እሺ ለማንኛውም በዚህ ብርቱ ትረት ምንም ባታገኙም ቀጣዩ ሳጥን ላይ አሪፍ ውጤት እንደምታመጡ ተስፋ አደርጋለሁ። ወደነ ጋሞ እንሄዳለን። ያልተመረጡ ስንት ሳጥኖች አሉ? 3 3 ከ3ቱ የትኛው ትመርጫለሽ? ጨዋታ። እነዚህ እግር ኳስ ሜዳ ላይ የማይጠፉ 7 ነገሮች ለሽመላሽ። ይሄ 11ዎቹ ምንድን ነው የሚባሉት? ሁሉ ቲም ሌላ ቡድን ሌላ ኳስ ተጫዋች። እሺ ይሄ ምን ይባላል? መቀመጫ ወንበር። ናይስ ቀጥሊ። እሺ ይሄ ለበዓል ምናምን ነገር ሲሆን ምን ጎዘጉዘው ነገር? ቄጠማ። በሌላ መንገድ በሌላ ስም ሌላ ስም ሌላ ይሄ የሚነፋው ነገር ልክ ኳስ ላይ የሚነፋው ፊሽካ። ታዲያ አዎ ሽመላሽ በይ ሳባ ኮል እንደው ትግስት እንደው ማን ይሙት በግ የሚግጠው ፊያል ምግጣው ማለት አትችይም ነበር? ሚቃለው ስኖ ብዬ ነው። ሳር ለማለት እኮ ፈልጋኩ ካርቱ ይባላል። ትግሬ ለምከተላለ በሌላ። ለማንኛውም ከሰባቱ ጥያቄዎች ሁለት አግኝታቸዋል። 2 ሲደመር 2 4 ነጥብ ማለት ነው። አሁን ወደ ነፍቅርተ ቡድን ተመለሰናል። 2 ሳጥኖች አሉ። ከሁለቱ ሳጥኖች አንዱ ምረጭ ከማለት በፊት ግን ስላንቺ ትንሽ እናውጋ። አርቲስት ፍቅርተ እንግዲህ መድረክ ላይ ብዙ አመት ተጫውታለች ተውናለች። ብዙ በጣም የወደድንላት ያደነቅንላት ምርጥ ፊልሞች ላይ ተሳትፈሻል። መድረክ ላይ ምን ያክል አመት ሰርተሻል ፍቅርተ? ብሔራዊ ቲያትር በድምጻዊነት 34 አመት። ከድምጻዊነት ወደ ትወና እንዴት ገባሽ? ምክንያት አለኝ። እድሜ ከፍ ሲል ትንሽ ዘፈኑን ተውሽውና ተወዋልኩና ወደ ትወናው ገባሁ። በነገራችን ላይ በእናንተ ዘመን ይተውኑና ይሰሩ የነበሩት አርቲስቶች ሁለገብ ነበሩ ማለት ይቻላል። በድምጹም አሉበት፣ በትወናውም አሉበት፣ በጭፈራውም አሉበት። ያንቺም እንደዛው ነበር? ጭፈራውም ነበርሽ? አይ እኔ ጭፈራው ውስጥ የለሁም። ትወናና ድምጻዊነት ነው። ድምጻዊነት ወደ ትወናው ስትገቢ ብዙ አልከበደሽም ነበር? ምንም አልከበደኝም። እጅግ በጣም ደስ ይላል። ወደ ጨዋታው አዝመራ እንሂድ እንመለስ። 2 ሳጥኖች አሉ ፍቅርተ፣ የትኛውን ትመርጫለሽ? መለሎ አይ ቆማና አንተ ኩርንች ስለሆንክ ነው ማለት ይጣላል። 7 አንገት ላይ የሚደረጉ ነገሮች ናቸው። ምልክትም ግግርም ይቻላል። ግጥም የሚል እዚህ ድረስ ሲለበስ እንዲህ ግጥም የሚል እዚህ ቢትልስ። ናይስ ቀጥል። ትልቅ ቦታ አረደ ዳገት የሚወጣበት ነው። አንድ ስለቻል። እሺ ከቱ አይደለም ጥሪ። እሺ እና ምን ጋር አንድ ክራባት ያከተሽ ምን ብላ ነው ልበጩ? እሷ ኮረብታ ብላ ነው። ኮረብታ ብዬ ነው አልደኩት። ግን ክራባት ነው የሚለው። ያው ምኩሽ መላሽ እዛ ጋር ኳላ ሁን እንዲህ ያገዘሽ አለኝ። ግን አልገባኝም እኔ እዚህ ያነበኩትና ማየው። ማይ ጉድነስ ማይ ጉድነስ። ለማንኛውም በጣም አሪፍ ጥረት ነው። ግን ሁለተኛው ዙር ላይ ግን እንፈጥንበታለን። ችግር የለም። ሌላ ምድልም ስለሚሰጥ ለማንኛውም በዚህ ብርቱ ጥረት ከሰባቱ ጥያቄዎች አንዱን አግኝተናል። ወገኖች ምን ነበራችሁ? 1 ሲደመር 1 2 ነጥብ ማለት ነው። እሺ ወደ
ጋሞ ቲም ተመለሰናል። ሽመላሽ አቤት። የመጨረሻው ሳጥን ምን ይባላል? የሞላ። እነዚህ ብዛትን የሚያመለክቱ ሰባት ቃላቶች ናቸው። ጉድፈል ብዙ ሰው ይልከተል መልከተም ንግግርም ይቻላል። ሞልቶ የሚፈስ ነገር የተተረፈረፈ። ናይስ ከተል መጮኡ ማት። ናይስ ይለፍ ይለፍ በቃ ይለፍ ይድ በጣም አሪፍ። ከሰባቱ ጥያቄዎች ሶስቱን አግኝታችኋል። ስንት ነበራችሁ ቅድም? አራት ነበር። ሲደመር ሶስት ሰባት ነው። ስሜ ይህ ምን ማለት ነው? የጋሞ ቲም 7 ነጥብ ነው ያመጡት። የነፍቅርተ ቲም 2 ነጥብ ነው ያመጡት። የነጥብ አብላጫው ያገኙት እነ ጋሞ ቲሞች ስለሆኑ፣ ሽመላሽ ገንዘብ አሸላሚ መቀመጫ ላይ ትቀመጥ ዘንድ እባክህ። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በአንደኛው ዙር የነጥብ አብላጫ ያገኙት የጋሞ ቲም ይኸው ሽመላሽ ጎምለል እያለ ቁጭ ይኸውልሽ ገና ካሁን። በነገራችን ላይ ትግስት ጎበዝ አስረጂ ነሽ፣ ጎበዝ መላሽ ነሽ። ይሄን አትክድም እንዴ? በሚገባ። እሺ፣ ወደዚህኛው ጨዋታ ደርሰናል። የዳሽ ሙላ ጥያቄ ነው። ባዶ ቦታ ሙሉ ነው። እንደ አማርኛ ክፍለ ጊዜ ባዶ ቦታ ሙሉ ተብላችሁ ታውቃላችሁ? መልመጃ ላይ አይደለም። በጣም ቀላል ብዙሃኑ የሚመልሰው አይነት ጥያቄ ነው። የዳሽ ሙላ ጥያቄ ነው። ስክሪኑ ላይ ታዩትና የመሰላችሁን መልስ ትጽፋላችሁ። ሽመለሽ እዛ ጋር የተቀመጠበት ትልቁ አድቫንቴጅ እሱ የሚጽፈው መልስ ከሚወጡት 3 ገንዘብ አዘል አማራጭ መልሶች አንዱ ይዛመድልኛል ብሎ ይጽፋል። እሱን ይጽፈው መልስ ከሚወጡት 3 መልሶች አንዱ በትክክል ከተዛመደ ብሩ ወደ ጋሞ ይሄዳል። በተጨማሪ ሽመላሽ የጻፈው መልስ እንዳጋጣሚ ከሌሎቹም ጋር አንድ አይነት ከሆነ በቁጥራቸው ልክ ተባስቶ ወደ ጋሞ ተደምሮ ይገባል። ያርግልህ። ነገር ግን እዚህ ጋር ነው ጉድ። ነገር ግን ሽመላሽ የሚጽፈው መልስ የሌለ አራምባና ቆቦ የሆነ መልስ ከጻፈ ግን እነ ፍቅርተ ሊገሉ ይችላሉ ማለት ነው። ተግባባን? ስለዚህ ዙርና ስክሪኑን ማየት ይችላል። እሱ ነው የሚጽፈው። ሁላችንም ነው የምንጽፈው። መንገድ ላይ የሆነ ሰው አዳልጦት ሲወድቅ ካየህ ዳሽ አዳልጦት ሊሆን ይችላል። መንገድ ላይ የሆነ ሰው አዳልጦት ሲወድቅ ካየሽ ፍቅርተ ዳሽ አዳልጦት ሊሆን ይችላል። ጻፊው አትንገሪ፣ በትልቁ ጻፉት፣ ለካሜራው እንዲመች፣ ለማሳየት እንዲመች። ብዙ ሰው ሊያዳልጠው ይችላሉ መንገድ ላይ። ምን ሊሆን ይችላል ብለን የጻፍከው? መጀመሪያ አንተ መልስ እናስተያይ፣ አሳየለን። ጭቃ። ፍቅርተ ምን የጻፍሽ? አልጌ። ልክ ነው። እሺ፣ የሙዝ ልጣጭ። ጭቃ። ብዙ አይነት ነገሮች ሊያዳልጡ ይችላሉ፣ ግን ሶስቱን ማን ማን እንደሆኑ አብረን እኔ መንገድ ላይ የሆነ ሰው አዳልጦት ሲወድቅ ካየህ ወይም ካየሽ ወይም ካያችሁ ዳሽ አዳልጦት ነው። መልሶቹ እነማን ናቸው? ጭቃ፣ የሙዝ ልጣጭ፣ ውሃ። ወይ ጉድ ወይ ጉድ ወይ ጉድ። ጭቃ ስንት ሰው ነው የጻፈው? ሁለት ሰው። ሁለት ሲባዛ በ10,000 200,000 20,000 ብር አግኝታችኋል። ጋሞ ቲም ዩኤቤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር ደርሰናል። እንግዲህ 10,000 ብር ቁጭ ብላለች። ሽሜት ናት። የትም አያደርሰ። አታካፍላትም ሽሜ። ለማንኛውም ጥሩ ነው። በዚህኛው ሁለተኛው ዙር ከመጀመሪያው ዙር ትምህርት እንደቀሰማችሁ ተስፋ አድርጋለሁ። በመጀመሪያው ዙር የነ ፍቅርተ ቲም ስለጀመሩ በሁለተኛው ዙር የነ ጋሞ ቲም መጀመር አለበት። ስለዚህ ቲጂ ከስድስቱ ሳጥኖች አንዱ ምረጪ ከማለቴ በፊት ስድስቱ ሳጥኖች እነማን እንደሆኑ ልንገራችሁ አንድ በአንድ። 4 ማዕዘን፣ ድቅቅ፣ ለጥ፣ ዳርቻ፣ ፊደልና ጥፍጥ ናቸው። ከስድስቱ ሳጥኖች ሽሜ
ማስረዳት ይመቸኛል ለምትዩ ነጥብ ያስገኝልኛል ለምትዩ ሳጥን የትኛው አራት ማዕዘን እነዚህ በካርቱን ታሽገው የሚሸጡ ሰባት ነገሮች በ30 ሰከንድ ለሽሜ እሺ ለፊለፍ ይለፍ ይሄ ልክ ኮምፒውተር ላይ እንደዚህ አርጋ መንጽፈበት ይለፍ ከሰራ ይለፍ እሺ አቤት ውስጥ ልብስ ምናምን ነገር ምናጥብበት ይለፍ እሺ ይለፍ እሺ የምንበላው የሚጣፍጥ ነገር ብዙ ጊዜ ልጆች የሚወዱት ብስኩት አይደለም ሌላ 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 ካራሜላ ቡና የሚመስል ነገር ቡና የሚመስለው ነገር ልሽ ቅድም ማለት ነበርብሽ ቡኒው ነገር ብትያውን ሰዓት አልቋል እንጂ ተመለሰ ብትዩ ቶሎ ይመጣልታል ይለፍ እሺ ይለፍ በዚህኛው ዙር ከሰባቱ ጥያቄዎች ምንም ምን ያገኛችሁት ግን በቀጣይ ሳጥን ላይ ግን የተሻለ ነጥብ ታገኛላችሁ መልካም እሺ ወደ ፍቅር ተቲም መተናል ከአምስቱ ሳጥኖች በዚህኛው ዙር ለማስረዳት ይመቸኛል ምትዩ ሳጥን የትኛው ነው ጥፍጥ እነዚህ ሰባት በስኳር ተደርገው የሚጠጡ ነገሮች አረንጓዴው ነገር እንደ ብርቱካን ትንሿ ቲማቲም ምናምን ስንሰራ ምንጨምራት እሺ ለፈይ ነጩ ነገር ካላም የሚገኘው ነጩ የሚታለው ወተት ፍጥነት ፍጥነት 30 ሰከንድ ይገብስ ተቆልቶ የሚሰራው ጥቁር ነገር በሶ አይደለም ተቆልቶ የሚሰራው ነገር ባል ሲኖርና ቤት የሚዘጋጀው የሚጠጣው አቋ ስሙን ጠፋብኝ ማን ነው እሺ ለፈይ ምን ነበር የሚባል ምንድነው ከገብስ ጋር ያለው መውደድ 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 አላቀውም ሱሙን በደንብ ግን ገብቶሻል እኮ አ ገብቶኛል አይ ነው በደንብ ገብቶኛል አጣል መጣላት አሪፍ ነው ከሰባቱ ጥያቄዎች አንዱን አግኝታችኋል ወደ ጋሞ ቲም ተመለሰናል እንግዲህ ከዜሮ ተጨማሪ ነጥብ የሚያስገኝልህ አንድ ሳጥን ምረት ከማለት ይበፊት ሽመላሽ እስቲ ስላንተ ትንሽ እናውጋ ምንድነው ታወራሽ እናውጋ ነው ምረት ሽመላሽ ለጋስ በትወናው ምን ያክል አመት አስቆጥረ እየሰራ ትገኛለ ከመድረስ አልወርድ 50 አመት አሁንም እየሰራው ነው ትልቅ ትምህርት ቤት ነው 50 አመት ማለት ቀላል አይደለም ራስዎን የቻለ ትምህርት ቤት ነው እሺ እንዲሁ በትንሹ ብዙ ነገር ነው ሊነሳም ይችላል ግን በትንሹ አጀማመር እንዴት እንደነበረ አይ እኔ ሹፌር ነበርኩ መጀመሪያ የማየው ፍቅር ነበር እንደው መቼ ይሆን እንደው አምላክ እኔም በሬዶ በቴሌቪዥን ነው ማንደው ፊልም ስሜንና መልኬን ነው ድምጼንም ሰማውል ነበር ሹፌር ነበርኩኝ አገር ፍቅር ቲያትር ቤት አሁን ምንድነው ጉሩንዲንግ የሚል ሙዚቃ የሚሰራበት ነበርና ድሮ እልሸክላ እንትነው ያን አሰርቼ በአገር ፍቅር ላይ ሶታ መኪና ይዤ የነደውስ መጣ አገር ፍቅር ማህበር የሚል አየሁ መኪናውን አዙሬ ገባሁ ምንድነው አለ ዘበኛ ልፈተን ምን ዘፈን ያን ሰው ያናግረዋል ፍሬ ኃይሉ ነበር አናገርኩት እስከፈተናው ገሌ የሚባል ሰው ይፈተነኝ ያላጨፈረ ይጨፈረ ያላጨፈነ ይዘፈነ ላለጨፈሽ መጨረሻ ላይ አይ አንተ አትችልም ሌላ ስራ ፈልጋለህ የዛን እድሜ ስንት ነበር እንደው መጠይቅ ከቻለ ሚስተር ሚስተር አይ ልጅም ከሆንክ ያው የዛን በልጅነት የነበረ 23 አ ኦኬ እና ለወጣ ስል ተናድጄ መገረጃው ለወጣ ስል አለምዬን ባል ነፍሱን ይማረውና በወዳ በኩል ነው ያዳምጠኝ ኑሮ ፍሬው ኃይሉ ሲመጣ አለምዬ ከዚህ ሲመጣ እኛ ሶስታችን ጋር ስለ ተገናኘ እንዴት ነው አለ ሸኘውት አለ ያ ሰው ሽለላ ትችላለህ እንዴ ይችላል በሽለላ ግጥም ያንን ሰው እየፊት ይሄርኩኝ እየሄርኩኝ ባገኘና አናት የቦታ ደስ አንተ ጀያ አቅራ ቻክረ ፈከኩ መታበል ኦል ወጣል ግባ ተባለ ገባሁኝ አቶ ይሄል ነበሩ የዛ ጊዜ ነው ያላቀርቸው ደሞ የት ነው መሰራው ሐረር አሚባራ የሚባላል ዘና ሐረር ምን ኦርኬስትራ ነው ኦርኬስትራ ምንድን ነው አልኩት ምን ነው መሰራው ሹፌር ነኝ አሁን መኪና እዛ ቁሜ ነው የገባው ደሞዝ ስንት ነው አለኝ 150 ብር 5 ብር ነበር የሚከፈለው ይዘ 150 ብር ይኸውልህ እኛ ልጅ ነህ ታድጋለህ ወደንሃል አሁን እዚህ የምታያቸው ሁሉ 150 ብር የሚያገኝ የለም በ75 ብር እንቀጥርሃለን አለኝ እሺ በቃ
ቀረፈረ በጣም ይገርም ነው። ሽመላሽ በጣም የምታደንቅለት የምታከብሪለት ነገር ምንድነው? በትንሹ ነገር ሽመላሽ በጣም ማደንቅለት ጸባዩን ነው። ምንም እንኳን አታወጣለም ጸባዩ ወርቅ ነው። እንደፈለከው ወትረቅጠው ሰድበው ቦታ አይሰጠው እና በጣም በጣም መልካም ጸባይ አለው። አንድ ይሄን ወድለታለሁ። ሌላ ስራው ላይ ቁም ነገረኛ ነው። በሰዓቱ ይገኛል። ስራውን በትክክል ይሰራል። አብራችሁ የሰራችሁበት አጋጣሚዎች አለ? አሉ። አዎ አሉ። መልካሙን ሁሉ እንመኝላችኋለን። ወደ ጨዋታው ዝመራ እንመለስ። እንግዲህ ቅድም ስትነጥብ ላይ ናችሁ? ኧረ በደንብ ምንም የለም። ስለዚህ ከምንም ድቅቅ ለጥ ዳርቻ ፊደል የትኛው ትመርጣለ? ድቅቅ እንበለው። እነዚህ ሰባት የሚፈጩ ነገሮች በሰላሳ ሰከንድ ለትግስት። ሽንኩርት። ናይስ። ምልክትም ንግግርም። ቡና። ናይስ። ሽሮ። ናይስ። ቃሪያ። ሚጥሚጣ። እሺ። ለፍለፍ የሚፈጭ ነገር አረ ብዙ አይደል? ይላል። እሺ። ለፈ ስጋ። እሺ። ምን አረ ሆዴን ቆረጥከው እንዴ? ሁሉንም በመልክት ጨረስከው። ይኸውልሽ እንደዚህ ማለት ይችላል ነበር እንዴ? ወጥ ላይ ምን ጨምረው የሚያቃጥለው? ምን ወጥ ላይ የሚጨምር የሚያቃጥል? በርበሬ። በርበሬ ፍራፍሬ ስትጨምቂ ምን ይሆናል? ጁስ። እንዲህ ማለት ትችል ነበር። አይ አይደለም። ሆነህ ነው ግን ሆኖኛል። ወደኛ ጋር ሲሆን አፈን ሞጥሞጥ ታደርጋለህ። ራስህቱንም መርስ የለህም። ምንድን ነው የሚባለው? ከበሮ በሰው ልጅ ያምር። ለማንኛውም በዚህ ብርቱ ጥረት ሶስት ነጥብ አግኝታችኋል። ወደ ፍቅርተ ቡድን መተናል። ከሶስቱ ሳጥኖች የትኛውን ትመርጫለሽ? ለጥ አለ፣ ዳርቻ አለ፣ ፊደል አለ። ፊደል በረ ፊደል ያሉ ቃላት ናቸው። ሰባት ቃላት አስረጅ። አስረጅ በሌላ ቃሉን ሳጠሪው። ነገሮች፣ ለምሳሌ ነገሮች፣ የሚተኮሰው የሚፈነዳው ርችት። ናይስ። ቀጥል ቀጥል። ሲመዘን ሶስተኛው ሲመዘን ሶስተኛው ግማሽ። አይዞሽ፣ አንድ መልሰሻል። ረቡዕ ማለት የፈለግሽው ሩብ ነው። እኔ ረቡዕ ነው ያልኩት። እኔ አሁን በልጅ ሰኞ፣ ማክሰኞ ቀናት። ሶስተኛው ቀን ማለት ሩብ። በዚህ ብርቱ ጥረት አንዱን ብቻ አግኝታችኋል። ቅድም ስትነበራችሁ አንድ ሲደምር አንድ ሁለት። ትዕግስት፣ ስንት ሳጥኖች ይቀራሉ? ሁለት ሳጥኖች ይቀራሉ። ከሁለቱ አንዱ ለጥ። እነዚህ ሰባት ቀጥ ያሉ ነገሮች ይሄ ምን ይባላል? ጠረጴዛ። ቀጥል። ይሄ ዳር ላይ ያለ ነገር ቤት ሲሰራ ይሄኛው ከርቡ። ከርብ ላይ ቤት፣ ከርብ ላይ ያለ ዳር ላይ ያለው ዳር ላይ። እሺ። ይለፍ ይለፍ። እሺ። ይሄ እንደዚህ የምንሄድበት ምን ይባላል? አይደለም። ሌላ መኪና ምናምን የምንሄድበት ምንድን ነው? ሰው ምናምን የምንሄድበት አይደለም። ሌላ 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 ሌላ። አሁን ካልኩ መጀመሪያ መጀመሪያ አይደለም። እሱ ምን ይባላል በሌላ? እሺ። ይለፈቅ። ይሄ እንትን ስልክ እንጨት ምናምን የሚቆበት ቲጂ ተበላ። የምንሄድበት ምንድን ነው? መንገድ መንገድ። የምንሄድበት መኪና መንገድ። ከሰባቱ ጥያቄዎች አንዱን በመመለስ ሶስት ሲደመር አንድ ስንት? አራት ነጥብ ማለት ነው። ወደን ፍቅርተ ቲም መተናል። እንግዲህ አንድ ሳጥን ብቻ ነው የቀረው። ስንት ነጥብ ላይ ናችሁ? ሁለት። እነሱ ስንት ናቸው? አራት። በትንሹ ሶስት መልስ እሷ ከመለሰችልሽ የነጥብ አብላጭ አገኛችሁ ማለት ነው። ተግባብተናል በእምነት። ስለዚህ ምንድን ነው የቀረው? ዳርቻ። ውቅያኖስ የሚያዋስናቸው ሰባት ሀገራት ታዋቂ ሀገራት ናቸው። ራስታዎች የሚገኙበት ሀገር። ሀገር ራስታዎች በብዛት ሬጌ ምናምን የሚዘፍኑት እሱም መጥራት ነው የማልችለው እኔ። ሬድ እንዲያል። እሺ፣ ቆይ አይደለም፣ ሌላ አላውቀውም። ይለፍ። እሺ። እዚህ መንገድ ምናምን አስፋልት ምናምን የሚሰሩት ወዛደሮች? ኖ አይደለም፣ አገሮች፣ ከሌላ ሀገር መጥተው እዚህ አስፋልት። ቻይና። የስ። ቀጥል። የመጀመሪያው ማስረዳት የፈለገችው ጃማይካ ነበር።
ኬት ላምጣ ነው መስራት መጥራት አልችልም ስም መጥራት አልችልም ችግር አፍሽ ላይ ነው ያለው አላው ገብቶኛል አንድ መልሰሻል አይዞሽ አንድ መልሰሻል ይላ ቆኛ እኔ ጋር ቆሎ ነሻል አይዞሽ እሺ ለማንኛውም ከሰባቱ ጥያቄዎች አንዱን ብቻ ነው መልሳችሁት ቀደም ስትነበራችሁ 2 ሲደመር 1 3 እናንተ ስንራችሁ አራት በአንድ ነጥብ አሁንም የነጥብ አብላጫ ስላገኛችሁ ሽመላሽ ሳይሆን ትግስት እባክሽ ተረከብ ይሞታል ዩቤቤ ቴሌቪዥን ይተላልፍላችሁ የማን ያሽንፋል ፕሮግራም ይሄው በሁለተኛው ዙር አሁንም የጋሞ ቡድን የነጥብ አብላጫ ስላገኘ ሽሜ በጣም ኮርተህባታል መሰለኝ እንዴ በጣም እሺ አሁንም የዳሽሙላ ጥያቄ ላይ ደርሰናል ህጉም ተመሳሳይ ስለሆነ ወደ ጥያቄው ልሂድ እርጥብ ከዳሽ ጋር ይበላል ትግስት አንቺ ጻፍሽው መልስ ነው መጀመሪያ ምን አስተያየው እርጥብ ከዳሽ ጋር ይበላል ከምን ጋር ነው የሚበላው ከዳቦ ጋር ራሱ ዳቦ እሺ ከምን ጋር ይበላል ስጋ በአዋዜ ስጋ በአዋዜ እሺ ስጋ እሺ ቃሪያ ቃሪያና ሽንኩርት እንዴ ቃሪያና ሽንኩርት ስጋ ካለ በሁለት ሊባዛ ነው ምክንያቱም ሁለት ሰው ነው እዚህ ጋር ስጋ ይጻፈው ቃሪያና ሽንኩርት ካለ 10000 ብር ላይ በዛው ልክ ሊደመርላችሁ ይችላል ስለዚህ እርጥብ ከዳሽ ጋር ይበላል ለሚለው ጥያቄ የውጡት መልሶች አብረን እንይ አቮካዶ ካቻፕ ሚጥሚጣ ምንም የለም ምንም የለም ማለት ዛሬ ሚጥሚጣ ያው ያፍቀኛል ቃሪያና ሚጥሚጣ አንድ ላይ ናቸው አይሰጥም ምክንያቱም ቃሪያ ሌላ ነው ሚጥሚጣ ምቀኛል ልቧበጠ ሃሺ ብራቹዋ ግን አልተነካችም ሽሜ ማን ነው እንደም ይነካል ሃሺ ብራቹዋ አልተነካም እዛው ሃሺ ብር ላይ ናችሁ ማለት ነው በዚህ የማንያሽን ፋል ጨዋታ ያው በዚህኛው ዙር ምንም ባታገኙ የቀድሞ 20000 ብር አልተነካችም ጋሞ ቲም 20000 ብር አሸንፋቸዋል ስለዚህ በማንያሽን ፋል ጨዋታ ማን አሸነፈ ጋሞ ጭብጨባ ይለያል ይሞቀ ክራንተለ ይሞቀ ፍቅርተይ በእምነት ሽመላሽ ትግስት ስለመጣችሁ ጅጋርገን እናመሰግናለን ክበሩልኝ እንግዲህ ጨዋታውንም ያሳመሩልን ታዳሚዎቻችን ጅጋርገን እናመሰግናለን ያላችሁ በሙሉ 7696 ኤምአይ ብላችሁ ቴክስት አድርጉና ይሄን የመሰለ ጨዋታ ላይ መሳተፍም መታደም ማሽነፍም ትችላላችሁ እኔ ዘወትር ደስ ይበላችሁ